በቂውን ለበቆሎ ይዟል ማለት አይቻለም። ምክንያቱም እዚህ ቀበሌ ከ8ና ከ9 ገመድ በላይ የሚዘራ በቆሎ ነው ያለ። አሁን የተዘራ 6.5 ገመድ ነው። የአቅርቦት ችግር አለ። አሁን ሊሙ ላይ መጀመሪያም እንደማይመጣ በተባይ በበሽታ ምክንያት እንደማይመጣ ተነግረናል። ነገር ግን 660 በበቂ ሁኔታ ይመጣል ተብለን ነበር። እሱ ላይ ማዳበሪያ ኤንፒኤሱ ካልቀረበ በአርሶ አደሩ ላይ የሚያመጣው የምርትና ምርታማነት መቀነስ በጣም ከፍተኛ ችግር ያመጣብናል። ምክንያቱም አሁን ለቀጣይም እንደዚህ የኤንፒኤሱ የማይመጣልን ከሆነ ይዘራል ተብሎ የሚጠበቀው በቆሎ ይቀርብናል። በተመሳሳይ ደግሞ ይገኛል ተብሎ የምንጠብቀው እንደ ቀበሌያችን ምርት በሄክታር የሚቀርብበት አግባብ አለ። እሺ፣ አማረ እየተባላለሁ የደንብጫ ዙሪያ ወረዳ ግብርና ጽሕፈት ቤት ኃላፊ ነው። እዚህ ዓመት እቅዳችን ዩሪያና ኤንፒኤስ የሚባለው ማዳበሪያ ማለት ነው። ወደ ከዚህ ጋር ተያይዞ እንግዲህ አሁን ወቅቱ በጣም ብዙ ሰብል ወረዳችን በቆሎ አብቃይ ወረዳ ነው። እንደሚታወቀው ወደ 33% የሚሆነው በቆሎ ነው የሚዘራው በወረዳችን ውስጥ ካለው የሰብል ማለት ነው። በቆሎ ደግሞ የግብዓት አጠቃቀሙን ወስደን ስንመለከት ከፍተኛ የሆነ የግብዓት አጠቃቀም የሚፈልግ ሰብል ነው። ከዚህ አኳያ እንግዲህ እስካሁን ድረስ የቀረበልን 48696 ይህ ማለት ወደ 23304 የሚሆነው የግብዓት እንትን አልቀረበልን ማለት ከፍተኛ ፐርሰንት ወደ 40 ምናምን ፐርሰንት አካባቢ ይሆናል። በዚህ ደረጃ
ሁኔታ ነው ያለው ማለት ነው። በጥቅል ኤንፒኤስ መቅረብ ያለበት 72000 ነው። 72000 መቅረብ ያለበት 48696 ነው የቀረበው። ወደ 23304 የሚሆን ሳይቀርብ የቀረበት ሁኔታ ነው ያለ። በሌላ መንገድ የምናልባት ጥረት ብለን የወሰድነው በዚህ አመት አርሶ አደሩም እየፈለገ ያለ ሊሙ የሚባል ምርጥ ዘር ነው። በክልሉ ውስጥ ያለው ወደ 350 ኩንታል ሊሙ ዘር መጥቶ እሱን ፖቴንሻል ያለውን ቀበሌዎች ተከፋፍለው የተሰራጨበት እድል ነው ያለው። በዚህ ደረጃ ምርጥ ዘሩ ተፈላጊነት ቢኖር በእጃችን ያለ ይሄ ስለሆነ በዚህ ደረጃ በሚቀጥለው ጊዜ ውስጥ አድርጎ እንደሚሰራ ነው ክልሉም የነገረን። ዋድ ጃጅራብ የጨረቃ ምንጭና እግዚአብሔር አብ ላይ ምንም አይነት የማዳበሪያ ስቶክ የሌለበት ሁኔታ ያለው። ይሄ ማለት ደግሞ አርሶ አደሩ አሁን ላይ ከሰኔ አንድ በኋላ በርበሬ የሚተክልበት ሁኔታ የዝናቡ ሁኔታ አይቶ በርበሬ የሚተከልበት ሁኔታ ይኖራል። ገብስ የሚዘራበት ሁኔታ ይኖራል። ሌሎችም ሰብሎች ቀጥለው ከዚህ ከበቆሎ በኋላ የሚዘሩበት ሁኔታ ያለ ስለሆነ እነዚህ ማህበራት ላይ ከፍተኛ የሆነ የህብረተሰብ ጫና እና የህብረተሰብ መቸገሮች ያሉበት ሁኔታ ነው ያለ። እንግዲህ እሱን ለመፍታት ከላይኛው አካል ጋር ለመነጋገር ሞክረናል። አሁን ላይ ያለው የአቅርቦት ችግር ነው። በመሰረት አይነት ናሽናል የሆነ ፕሮብለም ነው። ናሽናል የሆነ ችግር ከሆነ ደግሞ በዚህ በእኛ ደረጃ ሊፈታ የሚችል ስላልሆነ አሁን እየወሰድ ነው ያለ መፍትሄ ምንድን ነው? ዙሮ ዙሮ አሁን ላይ ያለው መፍትሄ እንግዲህ የተፈታው ምንድን ነው? ሰሜን ጎንደር አካባቢ ያለ ቀድሞ የገባ ግባት ስላለ እሱን የተወሰነ የዋጋ ቫሪሽን ሊኖረው ይችላል። የትራንስፖርት ኮስት ነው። ግን ይምጣ ብለን 10,000 ኩንታል እንዲገባ ኖርማሊ ሆኑ ኢንፎርሜሽን ሰጥተን አለኛ። እንግዲህ በዚህ 2 ቀን ውስጥ እና 3 ቀን ውስጥ ችግር እንፈታለን።